ሚመረቅዘውን በሰርጀሪ አውጣለሁ አለኝና ሁለት ቀጠሮ ተመላለስኩኝና በሶስተኛው አየኝና ይሄን ነገር እኔ አልችለው ምንም ማድረግ አልችልም በቃ ለሰራውም አልችልም በቃ ምንም ማድረግ አልችልም ማለት አሁን ያ መዳኒቱ ተበተነ እዚህ ይሄኛው ላይ አሁን ፀሐይ ላይ ሲወጣ አይዋለው ክብ ሰርቶ ማለት ነው ያው ቆልፋብኝም ትሄደው ሰው ቀላል ይናፍቃል ተገለልን ያለና ሶስት ወር አልከፈልንም ማለት ያው ያኔ ደሞ የኛ ድል ምንድነው ሜዳ መውጣት ነው በቂ ምግብ ታገኛለሽ እንዴት ነሽ ያ እንደ ተገኘ ያ እንደ ቤቱ እንጂ ኬት ይመጣል አንዳንዴ ሰበብ ፈልጌ ነው መጣላት ምክንያቱም በቃ ሁሌ በርዝግ ነው አለመውረዷ ደግሞ 50 ኪሎ ሲሚንቶ ተሸክሜ ፎቆጣለሁ ጭካኔ ቢኖረኝ እኔና አንቺ ብንሞደስ ይለኛል ስብርብርድ አርጋሃት ገለሃ ምልጥላ እንዴት ዋላችሁ? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። እንተዋወቅ። እሺ። ማልበል ፌቨን እባላለሁ። እማዬስ? በላይነሽ አስፋ። ወይዘሮ በላይነሽ አስፋ። ደህና ናችሁ? እግዚአብሔር ሁሉ ሰላም። መስካም አይቆ። እኔ መሰረት በዙ እባላለሁኝ ከኢትዮ ኢንፎ ሚዲያን የመጣሁት በደረሰን ጥቆማ መሰረት እናንተን ለመጎብኘት ነው። እዚህ የመጣ ነውና ፍቃደኛ ስለሆናችሁ ከልብ አመሰግናለሁ። እሺ እኛም እናመሰግናለን እኛም ብላችሁ። እሺ ወደ ፌቨን ልምጣ። እንዴት ነሽ? እግዚአብሔር ይመስገን። አይንሽ ማየት እንደማይችል ሰማን። ከጊዜ በኋላ ነው ምን ተፈጥሮ ነው? እንትን 2007 ላይ ታመሜ ነበር። ቲቪ ታብሎ አለርት ተኝቼ ነበር። እና ያ የቲቪው መድኃኒት እሱን ኮሰርኩ በኋላ ነው አይኔ ያው እዚህ ላይ እንደ ጥቁር ነጥብ ጣለብኝና ከዛ ወርም አልቆየውም የአይን ክፍል ሲሄድ ያው እነሱ አንችልም ብለው ወደ ምኒልክ ላኩኝ ሪፈር እሺ ምኒልክ ደግሞ ዶክተር ደረጀ ይባላል እሱ ነበር ሲከታተለኝ የነበረው እና እዛ ለሁለት አመት ቆየው እዛው ምኒልክ አዎ ታኝተሽ ነው እየተመላለሽ? ላይኔ እየተመላለስኩኝ ከዛ ለሁለት አመት እዛ ቆየሁና በሄድኩ በስንተኛው ጊዜ እንደሆነ ወቀ እዚህ እንትን ጋ ጉርድ ሾላ አላቸው የግል እዛ ብሩቪዥን አዎ እዛ ላኩኝና ዶክተር ደረጀ በሳምንት ለአንድ ወር እዚህ ላይ መርፌ ሰጥቶኝ ነበር ከሱን ካረገኝ ከተወገ በኋላ ተመለስኩኝ ወደ ምኒልክ እዛ የሁለት አመት ቆየሁ ለውጥም የለውም እየቀነሰ ነበር የሚሄደው እይታዬ አዎ ከዛ ካርዱ ጠፋ ተባለ ከዛ አቋርጬ ተውኩኝ ምን ጠፋ ተባለ ይሄ መከታተያ ካርዱ ትልቁ እሱ እንትን መዝገቤ ሲሄድ ይሄው ተፈርሞ ወጥቷል እዛ ነው እዛም ሲሄድ ተፈርሞ ወጥቷል ደዛ ሙሉ ቀን ዋልን ምንም ተስፋ ስናጣ ትተን ወደ ቤት ተመለስን ከዛ ትንሽ ጊዜ እንደቆየው ደግሞ ወደ እንትን ድንባሉ ሰፈር አይደለም መከኒሳ ዶክተር አማኔድ የሚባል አለ እሱ ጥሩ ሐኪም ነው ወደ አቦ አካባቢ ሲባል እዛ ሄድን እዛም አየኝና ኦኬ እንትን ይሄ መጀመሪያ መርፌ መድኃኒት ሰጠኝ እሱ በማደንዘዣ ለሆነ ሰው እንደዚህ ሰርቼለት አይኑ ተሽሎታል እና ይሄ ነገር በቃ ላንቺ መፍቴ ይኖራል ብሎ ሁለቱም ላይ በማደንዘዣ አርጎ ሰጠኝ እሱን ተወግቼ ሲያየው ተመላለስኩኝ ለውጥ አላገኘም ከዛ ትንሽ ጊዜ ቆየና በቃ ይሄ ነገር የሆነ መድኃኒት አለ እሱን ሰጥሽና ሰርጀሪ አድርጌ አውጣዋለሁ ውስጥ ላይ የሚመረቅዝ ነገር ነው ያለው ያን የሚመረቅዘውን በሰርጀሪ አውጣዋለሁ አለኝና እዚህኛው ቀኝ ግራይኔ ላይ የሆነ መድኃኒት አስቀመጠ እዛ እሱ ከተቀመጠ በኋላ ለሁለት ቀጠሮ ተመላለስኩኝና በሶስተኛው አየኝና ይሄን ነገር እኔ አልችለውም ምንም ማድረግ አልችልም በቃ
ለሰራው ማልችልም በቃ ምንም ማረግ አልችልም ማለ እሺ ብለን ያው ተው ነው። ከዛ እቺ ከሁለት አመት በፊት ማለት አሁን ያ መዳኒቱ ተበተነ እዚህ ይሄኛው ላይ አሁን ፀሐይ ላይ ሲወጣ አይዋለው ክብ ሰርቶ ማለት ነው። ብርሃን ሲኖር ወይም የፀሐይ ብርሃን ስታገኝ የሆነ ነገር ይታይሻል? አዎ ማታ ማታም እንደ አምፖሏን ሳያት አለ ክብ ሆኖ ቁጭ ብሎ አይዋለው ያ መዳኒቱ የተበተነው ማለት ነው። ከዛ ደግሞ 2012 አካባቢ መጨረሻ ላይ ነው መሰለኝ እዚህ ኮሪያም ሄጃለሁ እነሱም አዩኝ ያው እነሱም አይተውኝ ነጭ ነው ያየኝ እሱም ረቲናው ተላቋል እና ሰርጀሪ ይሰራል ግን ቢሰራ ምንም እንትን የለውም ተስፋ የለውም። ሁለቱም አይንሽ ነው? አዎ ይሄ እንደዚህ መጀመሪያ ጥቁር የጣለው እዚህ ላይ ነበር እና ይሄ ግማሽ ነው አሁን ፀሐይም ላይ ሲሆን እች ከላይ ያለችው አፓርት ነች የምታይል የነበረው በፊት አሁን ያው ብርሃን ብዥታም ነው ነጭ አያለ። ህይወት እንዴት ነው? እንግዲህ ገና ወጣት ነሽ ትማሪ ነበር ተሰሪ ነበር? ትምህርት እንኳን ከ8 ነው ያቆምኩት ያው ኑሮ አልመቻች ብሎና አስኮ ነበርን ካስኮ ከወጣን በኋላ ወደ ዓለም ባንክ ገብተን እዛ አንድ ጓደኛዬ ነበርች ያመጣችን እዛ 9 አየር ጤና ጀመርኩና 15 ቀን ነው የተማርኩት። 15 ቀን ተምሬ ሳየው እሷም ለስራም ለምንም የሚመቻት አይደለም እናትሽ? አዎ እሷ ነች ያው እዛ ያለው በልጅ ያው ልጅም ስለሆንኩ ብዙም የህይወትን የኑሮን ጫና አልረዳውም ነበር። ግን ልክ ከዛ ወተን ዓለም ባንክ ስንገባ ያለውን ነገሮች እየተረዳው መጣው ሳየው በክራም ምንም ሁሉ ነገር እሷ ላይ ነው። እዛ በቃ ትምርቱ አባትሽስ እንዴት ነበር እናትሽ ያሳደጉሽ? ያው እሷ ጉልትም ሰራ ነበር ሰው ቤትም አብረን ልብስ እናጣስኩ ያለ ልብስ እናጠዋለን ሰው ቤት ዲተመላላሽ እሷ የቀን ስራም ትሰራለች እኔም ክረምት ደግሞ የወንዶች ጸጉር ቤት ጽዳትም እየሰራው ሙዚቃ ቤትም መጻፍ ማከራየትም እንደዛ አሰራ ነበር ዳቦ ቤትም ልጅነቴም ያው ከስራ ላይ ነው ክረምት ክረምት ሰራለሁ። እሷ ልብስ አጠባ ሲኖራት ከሰኞ እስከ አርብ ትምርቶኝም እሁድ አብሬ ሄጄ አጥባለሁ እንደዛ ይያልን ነው ያው ኑሮን ስንገፋይ ነበር። በመሃል ይሄ ህመምሽ መጣ? ያው እሱ 2007 እሱ ሳይመጣ በፊት ያው 2 ምግብ ስራም ተምሬ ነበር 2006 ላይ ያው ትምርቱን ባቋረጥም እስቲ በዚህኛው መንገድ ደሞ ለሂድ በሚለው 10 ወር ተምሬ ሲኦሲም ሁሉን ተፈትኜ ጨርሼ ያው ስራም አላገኘውበትም ግን ያው እኔም ታመንኩኝ ያው ቲቪ ተባለ እሱ ያው ከመትሞት ያው አይኑ ላይ ችግር ሊፈጥር ይችላል ግን ያው ከመትሞት ትኑርላት በሚለው ሂሳብ ነው መዳኒቱን ያስጀመሩኝ። እሱንም የ6 ወር መውሰድ ሲገባኝ እኔ ያው ወራቶችን ብዙ ስለማልረዳ 7 ወር ነበር የወሰድኩት። ወራትናት ለይም በወራት የሚያዝ ችግር ነበረብኝ ያኔ እና 7 ወር ነው መዳኒቶቹን የወሰድኩት። ያው እንግዲህ አይኔ የዛ ተጽኖም ይመስለኛል እና ያው 2005 ላይም ቤትም ተመዝግበን ነበረ 1090 እሱም ያው አለንበት ደረሳችሁ አሁን ያላችሁበት 1090 የሚባለው ነው። አዎ ከፈላችሁ እሱን? አይ ኬት መጥቶ ያው የመጀመሪያ ክፍያውን በልመናም በምንም እሷ ነች እንጂ እኔም ያው ቤት ስለዋልኩኝ እኔ የተሳተፍኩበት ነገር የለም። ከዛ ክፍያውን ለመውሰድ አዎ 6300 ምናምን ብር የቆጠብኩት ነበር እዛ ላይ የሚጨመር ነገር ነበር እሷ ነች እንትም ለማምናም ከሰው እንትም ብላ ከፈለችው። ሰው ደግሞ ያው በፊት ስሰራ የሚያቆኝ ሰዎች መስተንግዶም ወደ ቤተልም ሰራ ነበር እና የሚያቆኝ ሰዎች ያሳደሱልን እኛ ለማከራየት ነበር ለዚህም ለመግባት አሳባል ነበርና ከዛ ያው እዛም ከተማም ላይ ያለው ቤቱ ሁሉ ውድ ነው እኔም አይኔ ደግሞ
የዋሰ የዋሰ ሲመጣ ለኔም ሚሆናል አልሆነም ማለት ምናገኛቸው ቤቶች መጸዳጃ ቤታቸው ማስጨጋሪ ነው ኑሮ እየከበደን መጣ ያው መጣ ነው ደዚህ ገባንበት ምን ያል ግዜ ሆናችሁ እዚህ ከገባችሁ እሺ መጋቢት 14 3 አመት ሆነ እዚህ ከገባችሁ ምንድነው የገቢ ምንጫችሁ አሁን እንዴት እየኖራችሁ ነው አንቺስ አሁን እንዴት ቤት ውስጥ ትንቀሳቀሻለሽ ቤቱን ለምደሽዋል መጸዳጃ ቤት ብቻሽን መሄድ ውሃ መጠጣት ብትፈልጊ ተነስተው ውሃ መጠጣት ትቻለሽ እንዴት ነው አሁን ነው ያኛን በፊት መጀመሪያ ከሁለት አመት በፊት ትንሽም ቢሆን የማየት እንትኑ ስለነበረኝ የቤቱን አቅጣጫው ምናምን ብዙም አልቸገርም ያው አንዳንዴ ትንሽ ራሴን ያመኛል እሱ በሚነሳብኝ ሰዓት ልጋጭች ሊሆናል እንጂ ያው እጄን ልክና በእጅ አገኘዋለሁ ቤት ውስጥም እንቀሳቀሳለሁ ያው ወጥቼ እሷን መጦር በሚገባኝ ሰዓት እኔ ተጧሪ ሆንኩኝ እንጂ ያው ትልቁ አሁን ለኔ ክብደቱ እሱ ላይ ነው እኔ ነበርኩ ወጥቼ ሰርቼ እሷን ማስተዳደር የነበረብኝ እኔ ነበርኩ ግን ያ ባለመሆኑ እሷ ወጥ ስራም ስታገኝ ወጥ እንዲህ በፊት የሚያቋሰበች ሲጠሯት ምናምን ሄዳ ትሰራለች ያው ቆልፋብኝ ነው የምትሄደው እዚህ ቤት እንዳለሽ ሌላ የሚያነጋግርሽም ስለሌለ በር ክፍት ከሆነ ድንገት አካባቢውም ብዙኛ ያው እኔ እንደዚህ እንትን ስላለ አይኔ ችግር ስላለው አካባቢውም ለኛ ብዙም እንትን ጥሩ ፊትም ጥሩ አቀራረብም አዲስ ተከራይም መጣ የቆየው ምንም እንትን ለኛ እንትን የላቸው ያ ስለሆነ በቃ ተገለልን ያለና ምን ሰርተሽ ትያለሽ ማለት ምን ታደርጋለሽ ቀኑ እንዴት ይመሽልሻል ቀኑ ውሃ ካለች ያው ለኔ ትልቅ ነገር ነው ልብስም ይተጠቆና አጥባለሁ እንዴት አርገሽ አጥባለሁ ያው መጽዳቱን እሷ ታይልኛለች አጥባለሁ ቤት ውስጥ ሰራለሁ እሳት አልነካም እንጂ ቤትም ወለውላለሁ አልጋም አነጥፋለሁ በቤት ውስጥ እሳት ላይ የለሁም እንጂ እቃም አጥባለሁ መስራት ያለብኝ በደረጃዬ ሰራለሁ እየተንቀሳቀሽ ያው ስለለመድኩት ቤቱን በፊት ያኔ እንደገባን ትንሽም እየታየ ስለነበረ አቅጣጫዎቹንም የመጸዳጃ ቤቱንም ጓዳውንም እድሉ አለኝ የማውቁ እናት ነው ያሁን ስቱዲዮ የሚባለው ነው አዎ ቤቱ ማለት ነው አዎ 19 መቼም በህይወት ላይ ምን እንደሚገጥም አይታወቅም እናት ነው እንዴ ይገጥመኛል ብለሽ አስበሽ ነበር ማንስ ያስበዋል አይደል አፍሱ አሁን ምን ይስማሻል ምንድነው ወደፊት አላማሽ ተስፋሽ አሁን ይሄን ቪዲዮ የሚመለከቱ ሰዎች ምን እንዲያደርጉልሽ ነው የምትፈልጊው አሁን በተለይ አሁን ባለፈው የሬዲዮ ላይ ምን ሰማው እንትን ወለድ ተጨመረ ተባለና ሄደን ሂጂና ሲጠይቂ ድንገተኛ 800 ብር ነው በወር የምንከፍለው ለቤቱ ያው እዛ ወረቀቱ ላይ 700 ምናምን ብር ረስቼዋለሁ እንደዛ ነው የሚለው ግን ያው 8 ያገኘቻትን አጠረቃቅመን እሷን ነው የምንከፍለው እና ሂጂ ጠይቂ ስላት ገና ምንም እኮ አልነካችሁትም አሉ ምንም እስካሁን 2 አመት ተኩል እንግዲህ እዚህ ልንገባ አፎይታውን ሳይጨርስ ነው የገባንበት ቤቱ እና አንድ አመቱ ሊያልቅ 4 ወር ምናምን ሲቀረው ገባንበትኛ እና ከገባን ጀምሮ ግን ያገኘቻትን ያው እርግጥ ቀኑን ባናቀውም በየወሩ ትከፍላለች እና ምንም እኮ አልከፈላችሁም ያ የተበደርኩት 73000 ብር ሆኖ ሳለ በቃ ምንም የከፈላችሁት ገና ወል የወለዱ እንግዲህ እግዚአብሔር ይወቀው የቤቱ ዕዳ ግን 73000 ነው። መንግስት ለኔ ካርታውን ይዞ ያበደረኝ 73000 ነው። እንግዲህ ወለዱን ደግሞ እግዚአብሔር ይወቀው። ስለዚህ ይሄን እንዲከፍሉልሽ ነው የምትፈልጊው? አዎ አዎ ማለት ያው ይሄን የሚመለከት ሰው ምክንያቱም ይሄ ቤት 3 ወር አልከፈልንም ማለት ያው መንግስትም ያበደረው ብር ነው መጥቶ ያሽገዋል። ያው ያኔ ደግሞ የኛ ድል ምንድነው ሜዳ መውጣት ነው። ሌላ መቼም አማራጭ አይኖርም ምክንያቱም እሱም ያው
እንደ ስራ በስራው ነው የስራውን ውጤት ማግኘት ስላለበት ማለት ነው እንጂ ያው ምንም ሳይና ተፈቷልና እንደዚህ ተብሎ የሚተዘንበት መንገድ የለም መንግስትም በስራው ነው ሰውም ያው እንደየንትኑ ስለሚሄድ ማለት ነው ስለዚህ የዚህ ነው ቤተዳ ቢያንስ ወተን ጎዳና እንዳንወድቅ ነው መሰረታዊ ነገር ነው መቼም ቤት አንገት ማስገቢያ እነት ነው ጓዳቹ ቤታቹ ሚጎልባችሁ ነገር የለም በቂ ምግብ ታገኛለሽ እንዴት ነሽ ያ እንደ ተገኘ ያ እንደ ቤቱ እንጂ ኬት ይመጣል አሁን ኑሮ ያው በጣም ኑሯል ግን ያው ያው የከፈታትን ጉሮሮ መቼ መዳን የለም ሳይዘጋ ያድርም እንጂ ይሄና ህላጥጋቢም አይደለም ግን ተመስገን ነው ያው ባማረርም ምን ያው ሰላም አጣችሁ ሊሆንል እንጂ የማመጣው ይሄናል ነገር ይኖራል ይያላስ ተመስገን ታያለሽ አመሰግናለሁ ምክንያቱም ይሄ ቤት ባይኖር እኔ እንዲሆኝ ይከብድ ነበር በጣም ነበር የሚከብደው ግን ያው እግዚአብሔር አንድ ነገር ሲያመጣ አንድ ትንሽ ሚሸፍንበት ነገር ከፊት አስቀድሞ አስቀምጦ መሆኑ ነው ያበጨው እድሜሽ ስንት ነው እድሜ በትክክል አላቆም እኔ እሷም ግን 27 አይሆንም 27 28 እኔ በትክክል አላቆም ጓደኛለሽ መጥቶ የሚጠይቅሽ የምትጠይቅሽ አብራችሁ እንግዲህ በትምህርት ቤትም ይሁን በስራ አጋጣሚ የለም የለም በፊትም ሰራባቸው የሚያቁኝ ሰዎች ያውቺ ቤቷን አንዳንድ ነገር እቃም ሰው ነው እንጂ በእኛም አይደለም ሰው ቀላል ይናፍቃል ሳይናፍቅሻል አይደል በጣም እንደውም በጣም አንዳንድ ሰበብ ፈልጌ ነው መጣላት ምክንያቱም በቃ ሁሌ በርዝግ ነው ሰፈር ውስጥም ወጥቼ እንኳን ታች እንኳን ለማቆም እንኳን ሲያ ማለት እኔ ሶታ ልክ አዲስ ነገር ከሰማይ የወረድኩ ነው የሚመስላቸው ማለት አው ታምር በቃ ነው ያላቅም ለምንድን ነው አላቅም ወይ እንደዚህ መሆን በእኔ አልተጀመረም እንግዲህ እግዚአብሔር ነው የሚያውቀው በእኔ አልተጀመረም ማለት ሲፈጠርም አይነት ስውር ሆነ ሊኖር ይችላል እንደኔም ደግሞ ከጊዜ በኋላ ሊሆን ይችላል ግን በቃ ታምር ነው የሚፈጠር እኔ ስወርድ በቃ በወጣት ሁሉም ድምጻቸውን ሰማል ያንን ስለምጠላ አልወጣም በቃ ከቤት በምንም ምክንያት አልወጣም በጣም ጠንካራ አይነ ስውራን እንዳሉ ታውቂያለሽ በጣም ጠንካራ ኢትዮጵያን በአለም መድረክ ያስጠሩ ጎበዞች ምንም ነገር ያላገዳቸው እንዳሉ ታውቂያለሽ የነበርሽን አንድ አልፎ አልፎ ሬዲዮ ላይ ሰማለው እንጂ ይሄና ህል ብዙም እንትኑ የለኝም አሉ አሁን ሎሬት የትነበርሽ ንጉሴ በጣም ጎበዝ ጠንካራ የሰባዊ መብት ተሟጋች ነው ተሟጋች ነች የህግ ባለሙያ ነች አንቺ አሁን ብሬል ብትማሪ ሌሎች ነገሮችን ብታደርጊ መስራት ትችያለሽ ወጥተሽ መግባት ትችያለሽ አካባቢሽን በደንብ ብታውቂ ይሄንን እድል ብታገኚ ብሬሉን እኔ ማስቤ ነበረ ግን አሁን ከዚ 6 ኪሎ ነው እንጂ ሁለት አመት እንደሚፈጅም ጠይቄያለሁ መረጃዎችን እንትን ብዬ ነው ቁጭ ያልኩ ሳስበው ሁለት አመት ተምረሽ ነው እንትን የሚሉት ብሬሉን ሁለት አመት ይፈጃል አንድ እሷን እግሯን ያማታል ጤናም የላትም እኔን ጧት 2 ሰዓት ይዛውጣ ማታ 10 ሰዓት መልሳ እስክለምደውም ቢሆን እድሜዋም ጤናዋም ማለት ይሄናል የሚያኩራራ አይደለም እቤትም ቁጭ ብላ ጤነኛ አይደለችም እንኳን በየቀኑ እኔን ይዛውጣ ያን በማሰብ ተውኩት እንጂ ትምርቱን አስቤው ነበር ለመጀመር ወደዚህ አካባቢ እንኳን የለም ግን 6 ኪሎ መኖሩን አቃለ ስለዚህ በዚህ ምናልባት ላንቺ ሊቀርብሽ የሚችል አሁን ቦሌ ምድራያት አራብሳን የሚባለው እናንተ አካባቢ ቦሌ አራብሳን የሚባለው ስለዚህ ለቦሌ አራብሳ ቅርብ ሆነ የብሬል መማሪያ ካለ እሱ ልታገኚ የምትችይበት እድል ካለም ላንቺ ተሻለ ነው አይደል እድል ይኖርሻል
አዎ ወደ ሀያትም ቅርብ የለም አሉ። ግን ጠይቄ እዛው 6 ኪሎ አካባቢ እንጂ እንዲቀርብ ብሎ የለም። ሙያም ቢባለም የእጅ ሙያ ያው እኔ ብዙ እንትን አለ ጥጥፈት ነበር በልጅነቴ እንጂ ይሄና ሌላ ነገር አታቂ ሌላ አለ። አብዙ ትምርቶች ብዙ ስልጣናዎች አሉ የሚሰጥ የሹራብ ስራ መሰል ነገርና እሱን መረጃውን እንግዲህ እነ ተመለከቱ ሰዎች እየደወሉ በደንብ ይነግሩሻል በያስባለሁኝ። አይንሽ ግን ተስፋ የለውም አሁን የተሻለ ህክምና ብታገኚ? እንግዲህ የመጨረሻው ይሄድኩበት ተስፋ የለውም ነው ያሉት። ያው ቢሰራ ሰርጀሪ ቢደረግም የማየት እድሉ በጣም አናሳ ነው ነይ ያለኝ። እንግዲህ 2012 ላይ ነው የሄድነው። በግልሽ ነበር እየከፈልሽ የምትታከሚው? የመጨረሻውን እሱ ሳሚ ነው። እሺ። እንጂ የምኒልክ ነፃ ነው። የእንትኑም የካርድ ብቻ ነበር የሚያስከፍለኝ የዚህ ፕሮቪዥን። አይ ፕሮቪዥን አንዴ ብቻ ነው እሱ 3500 ብር ተከፍሏል ለመዳኒቱ ወይም ይሄ ሰርጀሪ መከኒሳ እሱ ሰርጀሪ ሊሰራልኝ ያለው እሱ ጋር የካርድ ብቻ ነበር። መጨረሻም ላይ ያው ያለውን ነገር ነግራው ትቶ ነበር በነፃ ነበር። እንዴት ኖት? እግዚአብሔር ይመስገን። ልጆትን እንዴት አሳደጉ? ህይወቶት እንዴት ነበር? እስቲ እርሶ ደግሞ ይንገሩን ወደ ኋላ መለስ ብለው ፌቨንን የፌቨን አባት የት ነው? አይረዳውትም ወይ? የፌቨን አባት እንዲሁ ጓደኛዬ ነበረ። በትዳር ሳይሆን ጓደኛዬ ነው እንዲሁ ይረዳኝ ነበረ። አረገዝኩና ለተወሰነ ጊዜ ለስራ የት እንደሄድ አላቅም። ሲሄድ ያለበት ቦታ አጣሁት እና ምን አማራጭ አለኝ ታዲያ? ብቻዬን ቁጭ ብዬ እሱ ቢመጣ ባይመጣ እንዴት ጠብቀዋለሁ? መስራት አለብኝ ስል የቀን ስራ ፓሪላ አለመውረዷ ደግሞ 50 ኪሎ ሲሚንቶ ተሸክሜ ፎቆጣለሁ። እሷን እርጉዞ ነው እሷን እርጉዞ 50 ኪሎ ሲሚንቶ ተሸክሜ ፎቆጣለሁኝ። እደነግጣለሁ። አራት አምስት ጊዜ ተሸክሚ ወጣለሁ። ተራ አለ። እንደዛ ስሰራ መጨረሻ ላይ በራሳቸው ጊዜ ከስራ አባረሩኝ። ጉልበት የላትም ግን ተሸክሚ ወጣለሁ። ተጠራጥረው የሚሆን ርግዝናዬን አስወጡኝ። ካስወጡኝ በኋላ በጣም ተቸገርኩ። ግራ ገባኝ። ሰው ቤት እያንኳኳው ስራ ልብስ አጠፋ እማልታወቅበት አካባቢ ሄጄ ጠይቃለሁ። ሰራለሁ፣ አልቀመጥም፣ ልብስ አጠፋም፣ ወይራ ምናምን ደግሞ ቸረችራለሁ። እንደዛ ስልስል መውለጃ ጊዜ ሲደርስ ጓደኛዬ የሆነ ቦታ ነበረች፣ አሁን አርፋለች፣ ጠራችኝ። እርኩስ ነሽ በላይ አለችኝ። አዎ። ከማን ነው ያረገሽው? እንደዚህ እንደዚህ ደህና ሰው ነበረ፣ አሁን ለጊዜው የት እንደደረሰ አጣሁት። መስሪያ ቤቱን ብሄድ የለም አጣሁት። እንግዲህ ያጋጠመውን አላውቅም እና እኔ ስም ብዬ ማየት የለብኝም። ማርገዞትን ያውቅ ነበር? አዎ። እና የት እንደደረሰ አላውቅም፣ ይሙትም ይኑርም ይሄ ሰውዬ በህይወት አላውቅም። እኔ እሱን መጠበቅ አልችልም እያልኩኝ ስሰራ በእኔ ጋር አለችኝ። እሷ ያለችበት አካባቢ ሄድኩኝ። ትንሽ ቤት ተከራይችልኝ ብትከራይልኝም እዛም አልቀመጥም አንዳንድ ቦታ እንዳሰሪ ስትለኝ፣ አይ አንቺ እስከኔ መች ብዙ ተሻልሽና ነው ብዬ አንዳንድ ነገር ስሰራ ወሬንም አላወቁትም። የመውለጄ ምን እበላለሁኝ እንዲ ካልሞትኩ ከተረፍኩኝ አልኩና ትዝ ይለኛል 5 ኪሎ ገብስ ራሴ አመስኩ፣ ራሴ እንትን አልኩና አስፈጨሁና ቁጫ ከዛ ወሩን አላቀውም። ክረምት አካባቢ ነው። የምትለብሰውን ጨርቅ ቀድቼ ሰፋሁና 2 ቀሚስ በመርፌ አችን እና ከአንሶላ ቀድቼ ማቀፌ ያስኩኝና እዛ የተከራየሁበት አካባቢው ግን ጥሩ ሰዎች ናቸው፣ አይዞሽ ይሉኛል።
አይዞሽ በላይ ይሉኛል። አላ ሲዘኝ አልነገርኳቸው። ለምን ሰላችሁኝ ይሆን ለምን ነገራቸው ልኩና ጓሮ ትንሽ ጥቅጣል ነበርሁም ቀን ጓሮ ሙሉ ጭርግ ይጠረኩት ነቆሻሽን ጠራርኪ አቃጠልኩት። ቀኑን ምጥ ሲጀምረኝ ነው የዋለው። ከሌሊቱ 10 ሰዓት አካባቢ ምጥ ያሰኝ ብቻውትን ባዶ ቤት ሲዘኝ ለማን በቀፈቅታቸው ሁሉም እንዳቅሙ የትምሉ የሚመጣ ስለሆነ ራሱ ለማሸነፍ ሁሉም ልጆች ያለው ሰው ስለሆነ ማስቸገር አልፈልግም። ከእንቅልፋቸውን ያንቀስቅሻቸው ይህንን ብናገር ይሰላችሁኛል አልኩማ። እንደ ተቅማጥ ነገር አጣደፈኝ። ቶሎ የሶፍት በጅ ጠቀላልኩና እንደ ተቅማጥ ምን በልቻል አልኩኝና እዛ የጠረኩት ሜዳ ላይ ቁጭ አልኩኝ። ሽንት ከሆነ እስቲ ብዬ ስል ልጅቷ መጣች። እዛው ሜዳ ላይ ማታ ለሊት ነው በሶፍት ተቀበልኳትና አሁን እሷን በህይወት የለችም እጅጋዩ የምትባል ነበረች። እጅጋዩ ድረሽልኝ ድረሽልኝ ብዬ ስጭ ወይኔ በላይ ንሸልች ነኝ የሮጤ ስመጣ ወልደሽ ነው አለች። አዎ ዝም አለች። ቶሎ አልጨዋችም ወይኔ ምን ሆነች ይሆን አልኩና አሁን በነጠላዋ በቀሚሷ እንባዋ መጣ። አለቀሰች አለችና በቀሚሷ እንዲተቀበለችኝ እና በትብቱን አሰረችና ይዛት ገባች። ይዛት ገባች። እኔም ተነስቼ ራሴ ገባሁኝ። ከዛ ያው የወጣውም ወጣ ማለ። ለካስ ያን ገብስ ስቆላ ምች መቶኛል። እነሱ ወለደች እኮ ወለደች እያለ ሰው ሁሉ ይሰበሰባል። እኔም ያለኝን ሳንቲም ይሄ ያለኝ እንዳትቸገሩ እዚህ ጋር ምች ዱቄት አለች እና ዘይት ነበረኝ ሰጠኋቸውና ከዛም በኋላ ህይወቴን አላቅም። የዛም የምቹ ስሜት ነው ህይወቴን አላቅም። እና ደክምኩኝ ደክም። አሁን የማርያም መመለሻ ገንፎ በላይ ትቅመስ አሉ እና ይዘው ሲመጡ የለሁም እኔ ወዲህ ቢሉኝ ወዲያ ቢሉኝ የለሁም። ከዛ ደነገጡና ተጫጫሁ። ችን ጓደኛዬን ጠሯት ከስራ ቦታ ሞተች አለቻቸ። አይ እኔ ብቻ አልሞተችም ወልዳ ነው። ቶሎ ብላ አምቡላንስ ስልክ ደውላ ጠራችና ሆስፒታል ወሰደች። ሆስፒታል ሲወስዱኝ አላውቅ። ከዛ ምን አልክ 10 ደቂቃ ነበር የቀራት ለመሞት አለ ሐኪሙ። 10 ደቂቃ አስወርደሽ ነው አለኝ። አይ ወልጄ ነው አልኩ። ካዳኔም በኋላ ጃኔም አልናገርም አለች። ልጅ አለ አሁን? አዎ ሴት ልጅ ወልጄ አለሁ ያልኩት። ከዛ ተነሳሁና አነሱኝና እሷ መጣች። ይሄ መድኃኒት የሀብታም መድኃኒት ነው በነጻ የሚሰጥ አልነበረም አለና የተወሰኑ 4 ነው 5 ኪኒኖች ሰጠኝ። ዋጥኩኝ። ከዛ ቆየሁና ነፍሴን ሳቀው። አልማስ አልማስ አልኩና እንዲጠራሁት መጣች። ልጄስ አልኩ ትኛለች። ልጄን ልጄን ዘግታችኋል ብር ውሻ እንዳይበላብኝ ልጄን ስለ ስንት ያለች። ከዛ በቃ እንደምንም አነሱኝና አሁን ድነሻለሁ። ሐኪሙ ራሱ አነሳኝ። ቆምኩኝ እውነትም በእግሬ። የቸኮልኩት እሷን ለማየት ነው። መጣሁ ቤት። ቤቱ ተውጭ ተቆልፏል። ቁልፉን ገነጠሉና ስንገባ ቶሎ እሷን ስፈልጋት ታፍናለች። ቶሎ ብዬ ከፈትኳትና ስች እሷን ያቀፍኩት። ባዶ ቤት ነበር ተትታ እርሶን ለማዳን ሰዎቹ ይዘውት የሄዱት? አዎ። ልጅቷ ጋር ማንም አልነበረም? ማንም የለም። በቃ ታፍናለች። እንዲህ ብዬ ቶሎ ብዬ ብቻ እንዲህ ትንፋሽን አንሳውና እንትን ስላት እንዲህ ብላየች ያስኳት ነው። ጡቴን ውሃ ሙቁልኝ አልኩና ጡቴን ሰጠኋት። ከዛም በኋላ 3 ወር ነው 4 ወር ተቀመጥኩ። ምን ላድርጋት ምን ልስራ እንዴት አድርጌ ነው ማሳድጋት አልኩኝ። አዝያት ለሞግዚት ስጭና ስራ ግቢ ያሉ። ሞግዚት እንዴት አድርጌ ነው ለሞግዚት የምሰጣት ስላቸው የወተት 50 ብር ትከፍያለሽ፣ ለሞግዚቱ 50 ብር ትከፍያለሽ፣ መስራት አለብሽ አሉ። እሺ አንድ ሴትዮ ሰጠኋቸው። ስች እማማ ስንት ነው ወተት እሷ የምትጨርሰው አልኳቸው። ሊትር አሉኝ። ሊትር እንዴት ትጨርሳለች? በግማሽ ሞክሯት አልኳቸው። አይሆንም ሊትር አሉኝ።
እሺ እሰራለሁኛ ያው ደን እሰራለሁ አንድ ቀን ሲሄድ ወተቱን ተተው ስንዴ አስፈጭተው በጫው ጡጦ ላይ እሱን አለቀስኩ ማማ አልኳቸው እኔ ኪትም ግን ድሮ አመጣዋለሁ የርሶም አልቀረ እንደውም እኔ ከመበላ የቡና ይሙን ራሱ ይበልጣል እንዴት እንደዚህ ያደርኩብኛል እኔ አይደለሁም ልጆቼ ናቸው ይሄ እድል እኮ ለማንም ሊደርስ ይችላል እኔ ሙድጂ አይደለም ለማንኛውም እሺ እግዚአብሔር ይስጥልኛል ሆነ ወሰርኳትና ሌላ ጋር ሰጣሁት ለመንጓቸው ጫማቸው ላይ ወድቅ አደራ እንዳትሞትብኝ እኔ እንትም ሰርቼ ብሩን ከፍላለሁኝ ደሞ 50 50 ብር ነው ሁሉም ጋር የሚያስከፍሉት የሞግዚት በቀን ነው በወር በወር ያ ግዜው ደህና ነው እማማ አደራ ያመት ባል ደሞ ዶሮ ግዢ ይባላለሁ ሁሉም ጋር ዶሮ ይገዛል ያመት ባል ዶሮና እንቁላል ሽንኩርት ግዢ ይላሉ እንደምን ብያን ገዝቼ ሰጣቸዋለሁ ግዜው ደህና ነው እንዳሁን አልተወደደም እኛኛውን ጋር ሰጠኋቸው ከፋለች ትንሽ ደህና ይዘውልኝ ነበረ እየቆዩ እየቆዩ እሳቸውም ልብሷን ለልጆቻቸው ልብስ ወፍራም ወፍራም ነገር ብርድ እንዳይነካት ስከዛ ለልጆቻቸው ልጆች አልብሰዋ ያለው እሷን ሳያት በትንሽ ከነቴራና ትንሽ ነገር አልብሰዋ ታያለው ለምንድን ነው የእህቷ ልብስ አልብሻ ይትልኛል ይከፋኛል አለቅስና ዘምላለሁ አሁን ለመጨረሻ ጊዜ ከእሳቸው ጋር ወስዳት የቻልኩት የሆነ ቦታ ተሰራው አልኩና ጥሩ ስሜት አልተሰማኝም በጣም ደክሞኛል አሁን ልጅ ሊያት አልኩና ሄድኩ ሲሄድ በር ዘግተውባት ይሄ የልጆች አልጋ አለ እንደዚህ የጓሮ በር አለ አልጋውን እንዲህ ወደ ደጅ አርገውት እሷን እዛ አልጋ ላይ አርገዋት ገጠር ሰርግ ሄደዋል በር ዘግተው አዎ እና እሷ ወጣ አርገዋታል ሐምሌ ላይ ነው አየኋት ዋው እንዲህ ተንሳፏል አንገቷ ላይ ድርስ ትንሽ ቀርቷታል አየሁና ጎረቤቶቹ ከጎረቤት ጋር በጣም አይግባቡም ኃይለኛ ናቸው ጎረቤት ሄድኩና ነው አልኳቸው ይሁ ልጄ እንዳረጓት ወይ እኛ ነግርሽም እንጂ እኮ ዛሬ ብቻ አይደለም ሁልጊዜ ነው የሚያረጓት አሉ ነው አልኳቸው አዎ በሩና ስርጃት ሆኖኛላችሁ ሌላ ቃ ሰርቅ ጠፋች እንዳልባል ልጄን ብቻ ነው መስሎልኝ እንዲህ ከዛ ላይ ሳነሳት እንዲህ ውባ እንደመታው እያያቸው ቁሙልኝ አልኳቸው ተንቀጠቀጠችብኝ ፎጣ ነበረ በዛ ጠቅላል አረኳት እርቧታል ሙዝ ይዤ ነበረ ስሰጣት አንድ የገመጠችውን አነቃት ወይኔ ገደልኳት ብዬ ጫውኩኝ እንደምንም ዋጠችው ከዛም በኋላ የሆነች ማቃት ልጅ አለች ነይ ነይ ጋር ይዘሻት አለች እሷ ቤት ይዣት ሄድኩኝ ወተት ለብ ያለው ወተት በጡጦ ስሞልታ ጡጦ አሳጥባ ይዛልኝ መጣች ያን ሳጥባት አስቀመጣት እንደገና ደግሞ የሆነ ፍየል ቤት ነበረ ከዛ ፍየል እንዲ ከነመረቁ ይዛ መጣች ይሄን አጠጫት መድኃኒት ነው አለች መረቁን ሳይቀሰቀስ በጡጦ ሰጠኋታች በቃ ከሆዷ የሚወጣው ይሄ ነው ማለት አልችልም ከዛኑ ዲየትም ሊሄድ ልለምንም ምንም ላደርግም ይዣት ነው ከስሯት አይለዩም ከስሯት አዎ እሷም እንግዲህ ልብስ ሲያጥቡ አብራ አዎ ከስር ከስር እንደምትል ስትነግረን ነበረ አዎ ህይወት በፈተና የተሞላች ነች እኛ በተለይ ይሄ ነው ማለት አንችልም ከዛ ከነበርንበት አካባቢ ደግሞ ትምህርቷን ካቆመች በኋላ ወደ ዓለም ባንክ ነሄር ነው እዛም ቄጠማ እየጨድኩኝ ትምህርትሽን አታቆሚ ወደ 9 በጥሩ ውጤት ነበር ያለፈችው ወደ 9 በቃ አታቆሚ ብዬ ጀመረች እዛ ኬትም ኬትም ብዬ መመዝገቢያ ምናልኩና ተመዝግባ የሆነ ሻወር መታጠቢያ ቤት ለሻወር ቤት የተዘጋጀ ነበር እግራችን መዘርጋት አንችልም እዛ ቤት ተከራየን እዛ ቤት 50 ብር ተከራየንና እኔ ማጭር ነምኜ ገጠር አላቅም አጭር ይሄ እጄ በጣም ተሰንጥቆ ተሰቃይቼ ሜዳ ነው አጭቼ መጣና ሸጣለው እሷን ደግሞ አንዷ ስራ አስገባቻት ይህ ስራ ነው ሙዚቃ ቤት 150 ብር እንደዚህ ገባች እምቢ አለችኝ አንቺ እንደዚህ እየሆንሽ ብትሞችብኝ እኔ ማንም የለኝም እንድትሞችብኝ አልፈልግም አባቷ በዛው ቀረ አዎ እንድትሞችብኝ አልፈልግም
እና ኑሪልኝ እናቴ አልማርም ይቅርብኝ አለች። በቃ እዛም ወጥ ስራ ሳገኝ ሄዳለሁ ሰራለሁ። ያንዱን ከሰራው አንዱ ደግሞ አይቶ ይጠራኛል ሰራለሁ። አንዳንድ ቤት ደግሞ ዶሮ መገንጠል የማይችሉ ቤት ይጠሩኛል። ያቺን ዶሮ ገነጣጥዬ ወጥ ሰርቼላቸው 100 ብር አንዳንዱ ያዘነ 200 ብር የሚሰጠኛል። እንደዛ እያል ያው መጨረሻ ላይ ከዛ ሰፈር ደግሞ ለቀቅንና ወደ ላይ ሌላ ሰፈር ወጣን። እዛ ገባን። ካፌ ገባች። ካፌ ነው የሚባል እኔ ታውቃለሁ። መስተንግዶ ገባች። ግማሽ ቀን መስተንግዶ። ማታ ይሄንን ምግብ ስራ ትማራለች። ከዛችው ሰዓት ከሰዓት እስክትገባ የሰው ቤት ፎቅ ታጥባለች። ሄዳ ማለት ነው። የሰው ፎቅ ታጥባለች። አትቀመጥም። ከዛ መጣ የቀመሰችውን ቀምሳ ደግሞ ወደዛ ትሮጣለች። መጨረሻ ላይ እየደከመች መጣ። ፌቨን አልኳት። በቃ እኔና አንቺ ካልሆነ እኔ እንጃ፣ ጭካኔ ቢኖረኝ እኔና አንቺ ብንሞት ደስ ይለኛል። ለምን አለች። በቃ እኔና አንቺ ብንሞት ደስ ይለኛል። ብንሞት? አዎ፣ ምክንያቱም እኔ ብሞትም አንቺ ብቸኛ ነሽ። አንቺ ብትሞት እኔ ብቸኛ ነኝ። እህት የለ፣ ወንድም የለ፣ ምን የለ፣ ምን የለ፣ እንዴት ነው የምንሆነው? ባክሽን በእግዚአብሔር ያውቃል ትለኛለች። እግዚአብሔር ያውቃል። ከዛ አንድ ስንፈቃ ስንሷም ስትሰራ የቤት ተመዝግባለች። የዛ የቤት አመጣና ይጠራቀማል የሚባል ላይ ይጠፋል። አንዴ ምንም ነገር በቃ አሁን እንትን አንፎ ማርያም ልሂድና እኔ ሰንበቴ ቤት ምግብ ይዤ እመጣለሁ ሂጂ በቃ ትልና እሷም ስራ ትሄዳለች። አንፎ ማርያም ሰንበቴ ቤት ሂጂ ፌስታ ልጅ ሂጂ የታመመ ሰው አለ ምግብ ስጡ ብዬ ይዤ እመጣለሁ። ያን እንበላለን ከካፌ ከስራ ሲወጡ ጠም ያለች ረዘም ያለችዋን ስብርብር ድቅቅ አርጋሃት ገለህ አምልጥ ይለዋል። የእርሶን ልጅ ማለት ነው? ለምን ምን አርጋ አትቀርባቸውም? ሊያግባቧትን ቢፈልጉ ያመልክም ፀጉርም ነበር። አትቀርባቸውም፣ አታናግራቸውም። እባካችሁ ተውኝ፣ እኔ ልኑርበት ስራ ይል ስራ ነው የምትላቸው። አትቀርብም። በዛ ካፌም ገብተው ብዙ ጊዜ ጠጥተውባት እዛ ስታስተናግድ ይዘውባት የሚሄዱ ይበልጣሉ። ይሳዋል። አንዳንዴ ያለ ነገር ይዤ ሂጅ አታጽፊ፣ ሌላው ይጎልብናል ብዬ ካለኝ ሰጣታለሁ። እኔ ነኝ የማመጣት። በሁለተኛው ጊዜ የዛን ቀን መጣ። ኦ አልኩኝ፣ ልጄ ልገል ነው የመጣኸው? ተገሳ አልኩት። ብቻ እንዴት እንደሮጠ እንዴት እንደበነነ አላቅም። ሮጦ አመለጠ። እኔ አልይዘውም፣ ሀይል የለኝም። እኔንም ደፍቶኝ ይሄዳል። ከዛ ወጣች። ወደ ኋላ አያለው፣ ወደፊት አያለው። እሷ የምታውቀው ነገር የለም። ምን ታያለሽ? ወደ ኋላሽ ቀጥ ብለሽ ሂጂ፣ ትወድቂያለሽ። በቃ ትጮህብኛለሽ ከብሶቱም ጭምር። ይሁንሽ፣ ያስችለኝ። ያጣሽን ቀን ትገላገያለሽ፣ ያጣሽን ቀን ይለያዋል ምንም ነገር እልና በቃ ዝም ብላለሁ። ትወድቂያለሽ፣ ቁሚና የምታየው። እኔ ከኋላ መጥተው ይመቱብኛል ብዬ ነው። ያ ቀን አለፈ። ትንሽ ቀን አረሳሱና አይሱዚ ሙሉ መጥተው ቆሙ። አላዩኝም። እኔ ቤቴዎቹ ጋር ነው የምቀመጠው። በቃ ታክሲ ተሳፍራ አይደለ አለም ባንክ አይደለ የምትሄደው። በቃ አፍነን በሳዊ ሳይን እልም አድርገን ድፍት አድርገናት እንደፈለግን አድርገን ገለናት ጥለ መሄድ ነው የእሷ ኩራት። ምክንያቱም እዛ የተቀመጡት የኔ ቢጤ ናቸው። እነሱ መሀል ትቀመጣለች ብለው ወይም አያስቡኝም። ያው እኔ ያው ስራዬ ላይ ስለሆነ ብዙም እንደዚህ ከእነሱ አፍላፊ የሚመቅጠም እንትኑም አይኖረኝም። ያው ቆሞ ያው ሰው ከቆሞ እንዲያናግሩት ይፈልጋል። እዛ ካፌም ሲመጡ ልፊያም አለ፣ ይሄ ጸጉር መያዝም አለ፣ መጎንተልም አለ። እኔ ያ ነገር ብዙ ምቾት አይሰጠኝም። ሰርቪስ ራሱ እጅ ላይ ካለ በሰርቪስም ልማታ እችላለሁ ሳላስበው ሲነኩኝ። ለምን ማለት እኔ ኑሮዬ እኮ ለዛ እኮ የሚያደርም ኑሮዬን እኔ ነኝ፣ ቤቴን እኔ ነኝ የማውቀው፣ ጓዳዬን የማውቀው። ምክንያቱም እኔ የ250 ብር ደሞዝተኛ ሆኜ በቀን 3-3 ብር እያጠራቀምኩ እዛ ላይ 90 ብር 10 ብር ጨምሬ 350 ብር ቤት ክራይ የምከፍል ሰው ነኝ። እዛ ጋ እኔ ከእነሱ ጋር ለመጫወትም ለመሳቁም የትኛው ሞራሌ ነው?
ማለት ደስታ ይፈልጋል ሰው ውስጡ ደስተኛ ሲሆን ነው ከሰው ጋርም ለመሳቅም ለመጫወትም እንትን የሚለው እንጂ እኔ ያው አለ ግን እኔ እንትን ብዙም ፊት ስለማልሰጥ ብዙ ጊዜ ሂሳብም ይሄድብኛል ግን በቃ ወይ ከደሞዜ ቲፕም ካገኘው በተለይ ቤተል መጨረሻ ላይ የሰራውበት ቤት ደና ቤት ስለነበር አገኛለሁ በቀን ሁለትም ሊገኝ ይችላል በዛው ልክም ሊሄድብኝ ይችላል በቃ ሰጥቼ ወጣለሁ ሁለት ማለት ሁለት ሁለቱም ይገኛል ትልቅ ቤት ነበር ግማሽ ቀን ነው መሰራ የቀናኝ ቀን እግዚአብሔር ይርዳኝ ቀን የወር ደሞዜን ባንድ ቀን አገኛለሁ ካልቀናኝ ደግሞ ያው ከሄደብኝ ከፍየውም ልወጣ እችላለሁ በአብዛኛው ሁላችንም ይሄድብናል ሂሳብ መስተንግዶ ላይ ይሄ መቼም የሰራ ሰው ያውቀዋል ያው ይጠጣሉ ይበላሉ ሳናያቸው በተለይ ሰው ከበዛ ሹልክ ብሎ መሄድ አለ ያለችው ልክ ነው ግን እኔ ብዙም ትኩረቴ ነገን እስቲ ፈጣሪ ቢረዳኝ ነገን ምን ሆናለው የሚለው እንጂ እንዲ ወደ ኋላ ይመኔ መንገድ እንኳን ሲሄድ እንዲ ዞር ብዬ አላይም እንቃ ታክሲም ሳንቲም ካለችኝም በባጃጅ ያው ከቤተል ካለም ባንክ ቤተል ብር 50 ነበር ያኔ በሱ ሄዳለሁ ከሌለኝም በግሬ ማታም 3 ሰዓት ነው የምወጣው 3 ሰዓትም በግሬ ልሄድ ይችላል እንደዚህ ይኖራል ግን ብዙ ትኩረት አልሰጠውም እሷ ያው እናትነትም አለ ጭንቀቱም አለ እኔ ግን ያው ነገን ስለማሰብ ይሄ በዛ ላይ ቤቱንም ራሴ አይደለም ሰው ነው ያስመዘገበኝ እኔ ሲጀመር ኮንዶሚኒየም ምን እንደነበረ ራሱ አላቅ ነይ እንደዚህ እኮ ቤት እንትን አለ ሙዚቃ ቤት የሚከራየው ልጅ ነው እንደዚህ እንደዚህ እኮ አለፈ ይበነ ተመዝገቢ ምን ያረግልኛል አረ ከደረሰሽ ወይ ትሸጫሽ ወይ ትገቢበታለሽ እሺ 300 ብር አውጥቶ ሰጠኝ ከዛ እጄ መታወቂያና ሰጥሽ ምናምን ነው እንጂ እግዚአብሔር እሱን እንደመለክተኛ ነው የላከው እንጂ በራሴ ጥረት እኔ ልመዝገብ እየጥሬም አይደለም ግን ያው ፈጣሪ ወደፊት ለሚያመጣው የሆነ መካካሻ ፊት ለፊት ላይ ያስቀምጥ እንደው አላቅ እንጂ በእኔ ልፋትም አይደለም ያው ያለቻቸው ተጽኖዎች ይኖራሉ ግን እኔ ልቤን ሰጥቼ ማዳመጥ ያን ነገር አልከታተል ጓደኛም አልነበረሽም ይሁን ጓደኛ አልነበረ ምክንያቱም ጧት የፎቅ ነው ሙሉ ፎቅ ነው ሰው አይኖርበትም የጓደኛ ኢንዲቪዲዮ ቤት ስትከራይ የምታቀይ ልጅ ነች እሷ ስታገባ የነሱ ሙሉ ግቢ ሙሉ ፎቅ ነው አዚ 300 ብር ነው እሱ የሚከፈለኝ በወራ ሙሉ ወደ 4 ነው 5 ነው ሰው አይኖርበት በየቀኑ ነው የምታጻጩ አዎ መስተውቶ ለውላለሁ አጥባለሁ ምንም አዋራ እንዲብለው እንዲ እንዳይፈልግም ሰው የባሉ አባት እና ዘማ ጸዳለሁ ከሰዓት መስተንግዶ ሰራለሁ በቃ መስራት ያለብኝን ያው እንትም ለፍቻለሁ ከዛ ወጥቼ ነው ያው እሷ ብዙም ስለማትረዳ ነው እንጂ ለክሱን 2005 ላይ ወደ ቡሄ አካባቢ ትቼ 2006 ትምህርት ጀመርኩ እንደዛም ሆኖ ደግሞ ወንደላጤ ቤት ዛ ቤተል ተማሪዎች ነበሩ የህክምና ተማሪዎች እዛ ተመላላሽ ምግብ ሰራላቸዋለሁ ልብስ አጥባለሁ ምግብ ስራውም እየተማርኩኝም ስለነበረ ለነሱ ምግብ ሰራለሁ አልቀመጥም ነበር ያው እጥር ነበር መልካም ወደማዬ ልምጣና እናጠናቀው አሁን እንዴት እየኖሩ ነው ምን ይሰራሉ እርሱ አሁንም ሰው ቤት ሄዳለሁ ሰራለሁ ወጥ ስራ አንድ ሰው እየነበሩ ብዙ ጊዜ አንድ ጊዜ የፈረንጅ ሳይሆን ያበሻ ወጥ ሰርግ ነበረባቸው ወጥ ሰራሁላቸው በጣም ሰራሁና ለይቱን አድሬዛ ማለት ነው በቃ በጣም አዘኑና አሁን ምን ላርግልሽ ምን ልስጥሽ አሉኝ ልብስ አጥበን ስናሰጣ ይወስዱብናል ይሄ ባዶ በነበረ ጊዜ የችን የለችን ልብስ አጥበን ካሰጣን አይገኝም እኔ ምንም ብር አትስጡኝ ያለንበት ቤት ፈራዋለሁ ገንጥለው ገብተውም ለህይወታችን ያስፈራናል በጣም ጠምደውናል እና ብረት አሰሩልኝ ከእግዚአብሔር ጋር አልኳቸው እሺ አየዋለሁ መጥቻለሁ አሁን የሉም ሄደዋል መሰለኝ መጡና ደወሉና መጡ አዩት ለክተው ሄዱ በአራተኛው ቀን ነው በአምስተኛው ቀን
ላኩ እኔን አስቀጠምኩ። ስለዚህ የቤቱ በር በሱ ነው። አሁን መተዳደሪያችሁ ምንድነው? በቃ አሁንም ይዞርኩ ነው። ነው አዞራለሁ። በራን ኳኩቼም እንዴ ስራ ፈልጋለሁ። ስራ አለ ወይ ይላሉ? አዎ አቅሙን ሰኛል ግን አልቀመጥ ምን ይሽ ይቀመጣለሁ? ምን ይበላል? ተተነው ወይ ሌላ ቦታ ከራይተን ብንሄድም ይውዚ ጣምደው ይዘውናል እንዴት አርገና ከራይተን እንዲዳል ብንሄድ ስለሽንት ቤት የሚመቻት ቤት አይገኝም እንዴት ሲኮናል እኔ ስራ ግንቼ ቢሄድ እንዴት አርከሽንት ቤት ይዳለች እንግዲህ ሆኖ ይምጣ እዚህ እግዚአብሔር ያቃል ይፈጠራና አምላክ ብለን በቃ ጂም አሁን መቀመጥ አሁንም አልቀመጥ ኑሮ ለማሸነፍ ይጠራሉ። አዎ መልካም እንግዲህ ነው አሁን ይሄንን ጥቆማ ከሰማን በኋላ ሌሎች ሰዎች በእናንተ በኩል መልእክት ላኩልን ብለው አንድ መልእክት ይዤ ነው የመጣሁት። ሰላም ፌቨንዬ እና እናትሽ እንዴት ናችሁ? አይዞሽ ማህሪ ሆነ አምላክ ምሮሽ ወደ ስራሽ እንደምትመለሽ እምነታችን ነው። እኛም ወገኖችሽ በአሜሪካን ሀገር ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ የምንኖር የእህትማማች ማህበር ከነ ልጆቻችን ብዙም ባይሆን ፍቅራችንን ለመግለጽ ያህል 7000 የኢትዮጵያ ብር ልከንልሻል። ይህንንም ቪዲዮ የሚመለከቱ ሌሎች ኢትዮጵያውያን ወገኖቻችንም እንደሚጎበኙሽ ተስፋ እናደርጋለን። ትልቁ ነገር ደግሞ እግዚአብሔር ያድነኛል፣ ህይወቴን ቀይረዋል ብሎ በማመን በርትቶ መጸለይ ነው። እናትሽም ጀግና እናት ናት። ፈጣሪ እድሜና ጤና እንዲሰጣት ጸሎታችን ነው። አይዞሽ በርቺ እመቤት፣ እግዚአብሔር ካንቺ ጋር ይሁን። እንወዳችኋለን። ፈጣሪ አብዝቶ ይባርካችሁ። አሜን። እንግዲህ እንደሰማችሁት አሜሪካን ሀገር የሚኖሩ እናንተን እንድንጎበኝ እንድንጠይቅ 7000 ብር ልከዋል። ይሄው ቁጭ በሉ። አረ ቁጭ በሉ ፌቨን። ይሄው እሺ። እግዚአብሔር ይስጥልን። ባሉበት እድሜና ጤና ይስጣቸው። እነሱም እኮ ሄደው ለፍተው ነው እነሱም ለፍተው ነው እድሜና ጤና ይስጣቸው መጨረሻቸውን ያሳምርላቸው። አገራችንን ሰላም አድርጎ የሚገቡም ከሆነ ወደ አገራቸው በሰላም ያግባቸው። ከኖሩም እዛ ባሉበት እድሜና ጤና ከነዘር ማንዘራቸው የኋላ ቀሪ ወሬ ነገር ያድርጎ ያኖራቸው። እናንተም ደግሞ ለፍታችሁ እኛን ፈልጋችሁ መጣችሁ ይሄን ሁሉ ድካም ለእናንተም እድሜና ጤና የኋላ ቀሪ ወሬ ነጋሪ ልጆች በልጆቻችሁ የምትበሉ የማታውን የመጨረሻችሁን ያሳምርላችሁ። እኛም ብላችሁ ለፍታችሁ መጣችሁ እግዚአብሔር ይስጥልን። እሺ እግዚአብሔር ይስጥልን። እግዚአብሔር ቤታችሁን በበረከት ይምላ። ምክንያቱም እኛ እዚህ እንኳን ቤት ውስጥ ሆነን እዚህ እንኳን ማን ሰው የለም እንኳን ከዛ ድረስ አይቶ በአሁን ሰዓት እንኳን 7000 ብር አይደለም 10 ብር ከባድ ነው። እግዚአብሔር ባሉበት ይጠብቃቸው። ቤታቸውን በበረከት ይምላ። እድሜና ጤና ይስጣቸው። ልጆቻቸውን ያሳድግላቸው። ባሉበት ይጠብቃቸው። እናንተንም እግዚአብሔር ይስጥልን። እግዚአብሔር ያክብርልን። በችግራችን ሰዓት ላይ ስለደረሳችሁልን እዚህ ድረስም ለፍታችሁ ስለመጣችሁ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እኛም በጣም እናመሰግናለን። እንግዲህ ሌሎች ይሄንን ቪዲዮ የሚመለከቱ የሚችሉትን ድጋፍ ሊያደርጉ ይችላሉ። ብዙ ነገር ነው የሚያስፈልገው። እናትሽ ደካማ ናቸው። አንቺ መንቀሳቀስ ወተሽ ሰርተሽ መግባት አትችም። ሴት ነሽ። ንጽህናን ለመጠበቅ ብዙ ነገር ያስፈልጋልና ድጋፍ ያስፈልግሻል አይደለም? እስቲ ስልክሽን ንገሪን። የባንክ አካውንት ካለሽ የባንክ አካውንት ንገሪን። እሺ 1039 99 18 14 7 በደንብ በቃልሽ ይዘሽዋል። ትላንት ነው የወጣሁት። ስትሸመድጂ ዋልሽ? አይ አንዴ ሁለቴ ነው እንደዚህ ቁጥር ላይ እንትን ነኝ። ጎበዝ ነሽ ማለት ነው። ቁጥር በፊት ብዙም አልነበርኩ። አሁን ከጊዜ በኋላ የመጣ ነው። ስልክሽስ? 0919 16 09 41 ለዚህ አይዞሽ በዚህ ደውሉልሻል አይዞሽ ይሉሻል አይዟችሁ በጋራ ይላሉ። ስለዚህ እንደ እግዚአብሔር ፍቃድ የቻሉትን ድጋፍ ያደርጉላችኋል። ቢያንስ ስለምትበሉት ማሰብ የለባችሁም እንደው ሌላው ነገር ቢቀርና
እግዚአብሔር ይርዳችሁ አይዟችሁ እሺ አንቺ ደሞ ጠንክረሽ ብሬል ተምረሽ ምናልባት አይንሽም ተስፋ ሊኖረው ስለሚችል ወደ ሌላ ህክምና መሄድ ምትችይበት መንገድም ካለ ተመልካቾች እንግዲህ እዚህ ቦታ ብትሄጂ ብለው ይጠቁሙሻል ብሬል መማር አለብሽ ገና ወጣት ነሽ አይዞሽ ከፍለፊት ያለው መልካም ነው እሺ አይዟችሁ እግዚአብሔር ከእናንተ ጋር ይሁን ስለጎበኘናችሁ በጣም ደስ ብሎናል እኛም ደስ ብሎናል እግዚአብሔር ይስጥልን ምክንያቱም ሰው መሃል ሆነን ሰው እኔ በተለይ በጣም ነው ሰው እንትን እምለው ምናፍቀው ሰው ይናፍቅሻል በጣም በጣም በተለይ እዚህ ከመጣሁ በጣም ነው ይሁን ተመስገን ይሁን እግዚአብሔር ይስጥልን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን